ሄሎ ሄሎ፣ እንዴት ከረማችሁ? እህት ወንድሞቼ ሰላም ነው ወይ? በያላችሁበት ሰላማችሁ ይብዛ። ማዚ ነኝ። ዛሬ ብቅ አልኩኝ። እንደምታውቁት በጣም ጠፍቼ ነበረ። ብዙዎቻችሁ ምን ሆንሽ ማዚ እያላችሁ ግራ ገብቷችሁ ነበር እና በጣም ደህና ነኝ፣ እግዚአብሔር ይመስገን። ጀስት ቢዚ ሆኜ ነው እና አዎ፣ በጣም ቢዚ ሆኜ ነው ስላችሁ ደግሞ ኢትስ ጀስት ኦኬ። ለውጥ ለማምጣት መታገል ያስፈልጋል የሚለውን ፕሪንስፕል ይዤ ነው እና ዊግም እየሸጥኩ አይደለም ቢዚ የሆንኩት፣ ወይም ደግሞ ፖለቲካም እያወራሁ አይደለም። በጣም ወሳኝ የሆነ ነገር ለነርሶቼ የሚበጅ እኔን የመሰሉ ነርሶች ኦፖርቹኒቲ እንዲያገኙ እየታገልኩ ነው የከረምኩት እና ዛሬ በአስቸኳይ የመጣሁት አንድ መልእክት ልለቅላችሁ ነው እና እስቲ ጆሯችሁን ስጡኝ። ይሄንን መልእክት ፕሊዝ ሊጠቀሙበት ይችላሉ ለምትሉ ነርስ ለሆኑ ሰዎች፣ እህት ወንድሞች ሼር አድርጓቸው፣ ኮፒ ሊንክ አድርጉላቸው፣ ይድረሳቸው ኢንፎርሜሽኑ። እና የመጣሁት ሁለት ነገር ልነግራችሁ ነው። አንድ በጣም እየታገልኩ ነው አፎርደብሊቲ እንዲኖራችሁ እና እግዚአብሔር ከረዳኝ ቻንስ ሊኖረን ስለሚችል እናንተን የምጠይቃችሁ ፌቨር አለ። በመጀመሪያ አሜሪካን ውስጥ ያላችሁ ነርሶች፣ አሜሪካን ውስጥ ፕራክቲስ የምታደርጉ ነርሶች ፕሊስ በባዮዌ ላይ ሄዳችሁ እዚህ ላይ ምጽፈዋለውኝ ዌብሳይት ውስጥ ገብታችሁ ኢሜይል አድርጉልኝ። እኔም ነርስ ነኝ። ኢትዮጵያ ተምሬ አሜሪካ መጥቼ እየሰራሁ ያለው ነኝ። በኢትዮጵያ ትምህርት ተምሬ በነርስነት አሁን በነርስነት አገለግላለሁ ብላችሁ ከፈለጋችሁ የምትሰሩበትን ስቴትም አድርጋችሁ ጻፉልኝ። ይሄ በጣም ይረዳኛል። አንድ ሁለተኛ፣ ነርስ የሆናችሁ አሜሪካን ውስጥ ያላችሁ በዲፕሎማም ሆነ በዲግሪ ተመርቃችሁ ግን ነርሲንግን ፕራክቲስ ማድረግ ያልቻላችሁ በተለያየ ችግር ምክንያት የሆናችሁ ፕሊስ ባዮዌ ላይ ግቡና እዚህ ላይ ምጽፈዋለው ዌብሳይት ውስጥ ገብታችሁ ኢሜይል አድርጉልኝ። ነርስ ነኝ፣ ባችለር አለኝ ወይም ደግሞ አሶሲየት ዲግሪ ወይም ዲፕሎማ ነው የሚባለው አለኝ እና እንደገና ደግሞ የሙያ ፈቃድ አለኝ ብላችሁ ኢሜይል አድርጉልኝ። በጣም በጣም ኢምፖርታንት ነው። ማሳየት ስለምፈልግ ነው፣ ከገቨርንመንት ጋር ስራ እየሰራው ስለሆነ። ሶስተኛ፣ ኢትዮጵያ ያላችሁ እህት ወንድሞቼ፣ ይህንን የተነሳሁበት እናንተን ለመርዳት ብዬ ነው። ዋናው አላማዬ እናንተ ናችሁ እና እናንተ ወደዚህ መታችሁ የምትሰሩበት መንገድ እየታገልኩ ስለሆነ አይ ዋንት ዩ ቱ ዱ ሜ ፌቨር፣ ኮፒ ሊንክ አድርጉ፣ ይህንን ለእያንዳንዱ ነርስ አድርሱልኝ። ሁለተኛ በዌብሳይቴ ግቡና ዌብሳይቴን እዚህ ላይ ጽፋለሁኝ፣ ኢሜይሌንም ጽፍላችኋለሁ። በዛ ውስጥ ገብታችሁ ነርስ ነኝ ባችለር አለኝ ብላችሁ ባችለር ያላችሁ ነው መምጣት የምትችሉት እና የሙያ ፈቃድ አለኝ ብላችሁ የምትኖሩበትን ከተማና የምትሰሩበትን ሆስፒታል ወይም የጤና ድርጅት አድርጋችሁ ጻፉልኝና ኢሜይል አድርጉልኝ። ፕሊስ አይ ኒድ ዩር ኢንፎርሜሽን። ለገቨርንመንት ለማሳየት እና ኮንቪንስ ለማድረግ እየታገልኩ ስለሆነ ይሄንን ኮፒ ሊንክ አድርጉ፣ ሼር አድርጉ፣ ይሂድ በየቦታው ይሂድና የኢትዮጵያ ነርሶች ቫሊዩ እንዳለን የምንሰራው እዚህ ሀገር መተን ሰክሰስፉል እንደምንሆን እንደምናክም እንዲያውቁ እና መንገድ እንዲሰጡን እየታገልኩ ስለሆን እድሉ እንዲመጣላችሁ እናንተም ኢንክሉድድ እንድትሆኑ ኮፒ ሊንክ አድርጉ፣ ሼር አድርጉ ፕሊስ እህት ወንድሞቼ። እኔ የምችለውን እየታገልኩ ነው። እናንተን ደግሞ እቺን እርዱኝ፣ ኮፒ ሊንክ ሼር በማድረግ እና ኢሜይላችሁን በማስገባት እና ነርስ ነኝ እያላችሁ ላኩልኝ። በሙሉ ተከታዮቼ የሆናችሁ ፎሎወሮቼ የሆናችሁን ደግሞ በጣም አከብራችኋለሁ፣ እወዳችኋለሁ። ፎሎ ያላረጋችሁኝ ፕሊስ ፎሎ አድርጉኝ። እኔ ፎሎ አድርጉኝ ብዬ ጠይቄ አላቅም። ይህንን መልእክት በመላው ዓለም እንዲሰማ ፈልጋለሁኝ፣ ሁሉም ሰው እንዲደርሰውና ይህንን ቻንስ እንድንጠቀምና እኔም ወገኖቼን እንድረዳ እናንተን መታችሁ እንድትሰሩ እንዲሆን ኮፒ ሊንክ አድርጉ። እወዳችኋለሁኝ። ይህን መልእክት በአስቸኳይ ነው የመጣሁት። ሰሞኑን ዲሲሽን ስለሚደረግ ቶሎ ቶሎ ብላችሁ ሬጅስተር አድርጉልኝ። አሜሪካ ያላችሁ እንደኔ ነርስ የሆናችሁ ኢትዮጵያ የተማራችሁ ፕሊስ ጻፉልኝ።
መልእክት ላኩልኝ። እኔ ምነርስ ነኝ አሜሪካ ውስጥ ኢትዮጵያ ውስጥ ተምሬ ብላችሁ ኤቪደንስ እንዳቀርብና እንዲረዱን እንዲያግዙን ሄልፕ አድርጉኝ። እወዳችኋለሁኝ። ተመልሼ እመጣለሁ ሰሞኑን። ኤንድ ጋይስ ፕሊስ ይቅናሽ በሉኝ፣ ይቅናን ሁላችንም በሉኝና ኮመንት አድርጉልኝ። ጉድላክ ብላችሁ ኮመንት አድርጉልኝ እና ይሄንን ቫይራል እንዲሄድ ፈልጋለሁኝ፣ ብዙ ሰው እንዲሰማ ፈልጋለሁ። እወዳችኋለሁ። ተባረኩልኝ። አሁን ወደ መኝታ ልሄድ ነው። አዳሪ ሰራተኛ ነኝ። ሰላም ፍቅር ለወገኖቼ። ቻው።